የኢትዮጵያ ምርጫ ቦርድ በትግራይ ክልል ለምርጫ ሂደት የሚያስፈልጉ የዝግጅት ስራዎችን እያጠናቀቀ ነው አለ። በኢትዮጵያ የሚስተዋለውን የአስተዳደርና የአመራር ክፍተት ሊሞላ የሚችሉ ስልጠናዎችን እየሰጠ መሆኑን የኢትዮጵያ አስተዋወቀ። በጂ7 ጉባኤ ለዩክሬን ተጨማሪ የ50 ቢሊዮን ዶላር እርዳታ ለመስጠት መታቀዱ ተሰማ። ጤና ይስጥልን ከሀገሬ ቴሌቪዥን ለተወይ መረጃዎችን ወደ እናንተ ምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን የመራው ዮሴፍ ከበደ አብራችሁ ቆይታ አደርጋለሁ። ወደ መረጃዎቻችን የኢትዮጵያ በኢትዮጵያ የሚስተዋለውን የአስተዳደርና የአመራር ክፍተት ሊሞላ የሚችሉ ስልጠናዎችን እየሰጠ መሆኑን አስታውቋል። ተቋሙ በተቋም አስተዳደር በግለሰብ ክህሎት ግንባታ ላይ ትኩረትን ያደረገ የአመራር ስልጠናዎችን ሲሰጥ መቆየቱም ተጠቁሟል። ይስሐቅ አበበ በዝርዝር ተመልክቶታል። በኢትዮጵያ በመንግስትም ይሁን በግል ተቋማት ውስጥ በሚታይ የአመራር ድክመትና የቢሮክራሲ መርዘም ስራዎች በታሰበው ልክ እንዳይሰሩ ብሎም ዜጎች ላላስፈላጊ እንግልት እንዲጋለጡ ሲደረግ ይስተዋላል። በሙያ ክህሎት የሰለጠኑ ባለሙያዎች በበቂ ሁኔታ ለመኖር ለሚፈጠሩ መጉላላቶች በምክንያትነት የሚነሳ ሲሆን፣ የትምህርት ስርዓቱ በንድፈ ሐሳብ የታጠረ መሆን ሙያዊ መሰረት ያደረጉ የክህሎት ስልጠናዎችን ተቋማት በበቂ ሁኔታ ለሰራተኞቻቸው አለመስጠታቸው ለተቋማቱ ድክመት መንስኤ መሆኑን በተለያዩ ተቋማት ውስጥ የሚሰሩ የስራ ኃላፊዎች ለሀገሬ ቴሌቪዥን ጠቁመዋል። በኢትዮጵያ ደረጃ በተለይ የሶሻል ሳይንስ ወይም ማኔጀሪያል ስኪልስ በጣም ጋፕ አለ። በአሰሪና ሰራተኛው መካከል ያለውን ጤናማ ግንኙነት ለመፍጠር ድርጅቶች ምርትና ምርታማነታቸውን ጨምሮ አስፈላጊውን ትርፍ እንዲያገኙ የሚያስችል ፕራክቲካል በእውቀት የታገዘ ስልጠናዎች ያለመኖር ችግር ብዙ በግል ባለሀብት የተያዙ ሴክተሮችን ውጤታማ እንዳይሆኑ አድርጓል ብዬ አስባለሁ። ተማሪዎች ከዩኒቨርሲቲ ወጥተው ቀጥታ ወደ ስራ የሚገቡ ከዛ ፕሮፌሽናል ቢዝነስ ስፔሱ ምን እንደሚፈልግ አናውቀው፣ ከዛ ዝም ብለን ኤክስፖዝ ምትሆኑ፣ ለዚህ ራስ በራስን ፊገር አውት የምታደርገው ሶስት ስህተቶች የመስራት ቻንስ ሀይ ነው በጣም። ነገሮች የምናደርጋቸው በተለምዶ ስለዚህ ተለምዶ ማለት የሆነ ሰው ሲያደርግ ታያለህ። ከዛ ዩ ፊል ላይክ ያ ኦኬ ይሄ ትክክለኛ ወይ ነው የሚሰራበት ምልን አክሰፕት እናደርገዋለን። ሶ ሮንግም ቢሆን የሆነ ሰው ስለሚያደርገው ትክክለኛ ወይ ነው ብለን ላይክ አክሰፕት ያደረግነው ነገር አለ። ልክ ላይሆን ይችላል ኦር ደግሞ ዴር ኢዝ አናዘር ወይ በተሻለ ልትሰራበት የምትችልበት ወይ ማለት ነው። ሶ እኔ አይ ቲንክ ብዙ ካምፓኒዎች ላይ ኢቨን ለምሳሌ ኮርፖሬት ሰራተኛ የውጭ ካምፓኒ የምሰራው ግን ሎካል ኮንቴክስቱ ማተር ያደርጋል። ቢካዝ አልቲሜትሊ ያሉት ሰዎች ሎካል ሰዎች ስለሆኑ ስራዎችን በተለምዶ በሰራ ቁጥር ፕሮዳክቲቪቲ እየቀነሰ ይመጣል። ስለዚህ አይ ቲንክ የተለምዶ የሚባለው ነገር ነው ሞር ኢምፓክት እያደረገን ያለው። ከዘጠኝ ዓመት በፊት በኢትዮጵያ አንድ ተቋምን ለመምራት የመጡት ሃንስ ወላውት በተቋማት ውስጥ የሚታየውን የአመራር ድክመት ለመፍታት አላማ አድርጎ የተነሳውን የፕ ኢትዮጵያ የተሰኘ ፕሮግራምን እንዳስጀምሩ ያነሳሉ። ለዘጠኝ ዓመት በኢትዮጵያ በነበረኝ ስራ ጊዜ እመራ የነበረው ተቋም ከዓመት ወደ ዓመት እድገት ነበረው። በዛ ጊዜ ውስጥ ሁለት ነገር አስተውያለሁ። አንደኛው በሰራተኞች ረገድ የስብናና የክህሎት ክፍተት የሚያሳድግ ስልጠና አለመኖሩንና በኢትዮጵያ ያለው የትምህርት ስርዓት ከተግባር ትምህርት ይልቅ ትኩረቱ የንድፈ ሐሳብ ላይ መሆኑ ነው። በዚህ ጊዜ ነው በኢትዮጵያ በአመራርና አስተዳደር ላይ ያተኮረ ስልጠና እንደሚያስፈልግ ያመንኩት። ከዚያም የፕ ኢትዮጵያ ተፈጠረ። የፕ ኢትዮጵያ በተቋማት ውስጥ የሚገኙ የስራ ኃላፊዎችን የክህሎትና የስብዕና ግንባታ ላይ ትኩረት አድርጎ ስልጠናዎች እየሰጠ መሆኑን ያነሱት የፕ ኢትዮጵያ ቦርድ ሰብሳቢ ከዚህ ቀደም ስልጠናውን የተሳተፉ ኃላፊዎች ለውጥ በማሳየታቸው ተቋማት ተጨማሪ ሰራተኞቻቸውን ወደ ማዕከሉ መላክ መጀመራቸውን ጠቁሟል። የፕ ኢትዮጵያ የመጀመሪያ ግቡ በኢትዮጵያ ከንድፈ ሐሳብ ይልቅ በተግባር ልምምድ ላይ ያተኮሩ ስልጠና የወሰዱ ባለሙያዎችን መፍጠር እንዲሁም በግለሰብ ክህሎት እድገት ላይ ትኩረት የሚያደርጉ ባለሙያዎችን እንዲኖሩ ማድረግ ነው። በዚያም በርካቶች ደስተኛ እንደሆኑ ይነግሩናል። ከሰልጣኞች ባሻገር ቀድሞ ሰራተኞቻቸው ስልጠና እንዲወስዱ ያደረጉ ተቋማት ያለውን ለውጥ አይተው ተጨማሪ ሰራተኞችን ወደ እኛ እየላኩ ነው። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የስልጠናው ተሳታፊዎች በተግባር የታጀበ ስልጠናዎችን በፕሮግራሙ እያገኙ ስለመሆኑን ገልጸው፣ በተለይ የፕ ኢትዮጵያ የተለያዩ የስልጠና መርሃ ግብሮችን በመቅረጽ ከተለመደው የትምህርት ካሪኩለም በእጅጉ ለየት ባለ መልኩና በፕራክቲካል የታገዘ
ሰልጣኞች በዴሊ ሩቲን አክቲቪቲያቸው የሚሰሩትን ስራ እንዲያዘመኑትና ውጤታማ እንዲሆን የሚያስችል መርሃ ግብር ነው። በተለይ በሂውማን ሪሶርስ፣ በሴልስ ኤንድ ማርኬቲንግ፣ በሰፕላይ ቼን፣ በፋይናንስ፣ በአይቲ እንዲሁም ደግሞ በቢዝነስ ኢቲክስ እና ፕሮፌሽናል ኢቲክስ ላይ ሙያውን ያከበረ ስነ ምግባር ያለው ባለሙያ ለአሰሪውም ለሰራተኛውም ታማኝ የሆነና ውጤታማ የሆነ መሪን ለማፍራት የሚያስችል ስልጠና ነው ብዬ አስባለሁ። ቤተር ፕሮፌሽናል ኤክስፒሪየንስ አገኛል ብዬ አምናለሁ። ቤተር ኤክስፖዠር ከሆላንዶች ኤክስፒሪየንስ ቤስት ኤክስፒሪየንስ እናገኛለን። ቢካዝ it's not fantasy አይደለም like real life experience ነው ሼር ያደረግን ያለነውና ከፕሮግራሙ ላይክ ኦርጋናይዘሮች ብቻ ሳይሆን ኮሊጎቻችንም ከተለያየ ካምፓኒ የመጡ ናቸውና እርስ በርስ ምን ማው ነገር ብዙ ነው። ሃዮም የተለያየ ቦታ ነው ያለው። ለምሳሌ ከሆላንድ ዴሪ የመጡ አሉ፣ ከፔፕሲኮ ወይም ከሰን ቺፕስ የመጡ አሉ። ሁሉም የተለያየ ነው። ከነሱ ብዙ ነገር ነው የምንማረው። ለምሳሌ አንዱ ኮርስ ሰፕላይ ቼን ሊሆን ይችላልና የሆላንድ ዴሪ ነው ይሄ እሴት ሰንሰለትን አላቆም ነበር። አሁን አየሁት የፔፕሲኮ ቺፕስ የት ነው የሚያመጡት ድንቹ ነው ምናም የሚለውንም በጣም ለኔ ብዙ ነገሮችን ጋፒን መሞላበት ነው ፐርሰናሊ። የኢትዮጵያ የሚሰጠው ስልጠና በሁለት አመት ጊዜ ውስጥ የሚጠናቀቅ መሆኑን ሰምተናል። አብሲኒያ ባንክ ለሁለተኛ ጊዜ ባዘጋጀው አሚና ዋርድ ላይ ላሸነፈው ተወዳዳሪዎች 2.5 ሚሊዮን ብር እንደሚሸልም አስታውቋል። በኢትዮጵያ ከሁሉም አካባቢዎች የተወጣጡ 180 ተወዳዳሪዎች ተሳታፊ እንደነበሩም ተገልጿል። ማህሌት አማረ በዝርዝር ተመልክቷለች። አቢሲኒያ ባንክ የአሚን አዋርድ ለሥራ ፈጠራ ውድድር አሸናፊዎች የ2.5 ሚሊዮን ብር ሽልማት እንደሚያበረክት አስታውቋል። አቢሲኒያ ባንክ ባዘጋጀው ሁለተኛ ዙር የአሚን አዋርድ የሥራ ፈጠራ ውድድር ሲደረግ የቆየ ሲሆን ከ180 በላይ ተወዳዳሪዎች መሳተፋቸውንም አቢሲኒያ ባንክ አስታውቋል። ባንኩ ከወለድ ነጻ የባንክ አገልግሎት እየሰጠ በሚገኝበት አቢሲኒያ አሚን በኩል ውድድሩን ሲያደርግም ቆይቷል። ውድድሩ በሶስት ምዕራፍ እንደተደረገ የባንኩ ከወለድ ነጻ የፋይናንስ ክፍል ዳይሬክተር አቶ አብርሃም ረዲ ተናግረዋል። ወደ ድሬዳዋ ላይ የነበሩትን በአጠቃላይ ወደ 30 የሚጠጉ ተወዳዳሪዎችን እዛው ነው ውድድሩን ያከናወን የነበር ነው። ከዛ ውጭ ግን እንደተባለው ከሁሉም የሀገራችን ክፍሎች የመጡ እንትኖች ነበሩ፣ ተወዳዳሪዎች ነበሩ፣ ከኦሮሚያ የመጡ ነበሩ። ኢቭን ከአሸናፊዎቹ መካከል አንደኛው ሁለተኛ አካባቢ ላይ የሚሆኑት እንደዚህ ከሁለተኛ፣ ሶስተኛ፣ አራተኛ አሁን ቶፕ ብለው የዳኞቹን ውጤትም ስላገኘም በቶፕ ደረጃ ላይ ከኦሮሚያም የመጡ ልጆች አሉ፣ ከአማራ ክልል አሉ፣ ከአዲስ አበባ የመጡ ልጆች አሉ። እንደዚህ ስብጥራቸው ከተለያየ ክልል የመጡ ናቸው። በውድድሩ በግብርና በግንባታና በቴክኖሎጂ በማኒፋክቸሪንግ በታዳሽ ኃይል በትምህርት በጤና በኢኮሜርስ ዘርፍ የመወዳደሪያ የፈጠራ ሀሳቦች መቅረባቸውም ተጠቁሟል። በውድድሩ ላይ ከአንደኛ እስከ አምስተኛ ደረጃ ይዘው ላጠናቀቁ ተወዳዳሪዎች እስከ 2.5 ሚሊዮን ብር ሽልማት እንደሚሰጣቸውም ተገልጿል። በሽልማት ደረጃ ቶፕ ፋይፎቹ ብቻ 2.5 ሚሊዮን አካባቢ ነው በድምር የሚሆነው። እንግዲህ አምስተኛው 200 ሺህ፣ ከዛ አራተኛው 300 ሺህ፣ ከዛ ሶስተኛው 500 ሺህ፣ ከዛ ሁለተኛው 600 ሺህ ና 1 ሚሊዮን የመጨረሻው የሚያገኘው በድምር 2.5 ሚሊዮን አካባቢ ሆኗል። ከዛ ውጭም ደግሞ እንደዚሁ ላልኳችሁ ቶፕ ላሉት እንደዚሁ የተወሰነ እርዳታ ይደረጋል ተብሏል። ከዛ ውጭ ደግሞ በተጨማሪ ምንድነው በዛ ቀን ላይ በፕሪንሲፕሉ መሰረት ብድር ላይ በስርዓቱ የማይከፍሉ ሰዎች ይቀጣሉ። የተቀጡት ነገር ግን በፕሪንሲፕ በሸሪያው መሰረት ወደ እንት ማዋል አይቻልም፣ ለባንኩ እንደ ኢንካም መውሰድ አይቻልም። ከዛ ጋር ተያይዞ ኦልሞስት ወደ 3 ሚሊዮን ብር የሚሆን ቅድም እንዳልናችሁ በዛ በእለቱ ወደ 6 የሚጠጉ የተመረጡ የእርዳታ ድርጅቶች አሉ። ለእነሱ ራሱ እንትን ነው ድጋፍ የሚደረግበት ቀን ነው የሚሆነው። አሸናፊ የሆኑ ሰዎች ከውድድሩ በኋላ የሚያስፈልጋቸውን የፋይናንስ ድጋፍ ካለም ያለማስያዣ ብድር እንደሚመቻችላቸው ባንኩ አስታውቋል። በተጨማሪም የማማከር ስራንም እንደሚሰራ ባንኩ ጨምሮ ጠቁሟል። በዲሰበን ጉባኤ ለዩክሬን ተጨማሪ የ50 ቢሊዮን ዶላር እርዳታ ለመስጠት መታቀዱ ተሰምቷል። በዛሬው ዕለት በሚጀምረው በዚህ ጉባኤ መሪዎቹ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል መሰናዳታቸውም ተገልጿል። ሙሴ ከበደ በዝርዝር ተመልክቶታል። በአውሮፓውያን አቆጣጠር 1973 መደበኛ ባልሆነ የፋይናንስ ሚኒስትሮች ስብሰባ ጅማሮን ያደረገው ከዚያ ጊዜ አንስቶም በየዓመቱ በጸጥታ ጉዳይ፣ በንግድና ኢኮኖሚ፣ በአየር ንብረት ለውጥ እንዲሁም በሌሎች ቀጠናዊና ዓለም አቀፍ ጉዳዮች ላይ የሚዶልተው ሲያሻውም ያልተጠበቁና አነጋጋሪ ውሳኔዎችን የሚያሳልፈው የቡድን ሰባት ሀገራት ጉባኤ በጣሊያን 50ኛ ስብሰባውን ጀምሯል። አሜሪካ፣ እንግሊዝ፣ ካናዳ፣ ጃፓን፣ ጣሊያን፣ ፈረንሳይና ጀርመን የዚህ ክንደ ብርቱ ስብስብ አባል ሀገራት ናቸው። በተጨማሪም
የአውሮፓ ህብረት በቁጥር ውስጥ ባይካተትም በየጉባኤው በክብር ይታደማል። እነዚህ አባል አገራት ቀሪውን ዓለም እንዳሻቸው የሚያምሱባቸውን የዓለም ገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ከፍተኛ የገንዘብ ምንጮች ናቸው። ለአብነትም ከ44 በመቶ በላይ የአይኤምኤፍ የፋይናንስ አቅም ከእነዚህ አገራት የተዋጣ ነው። ለራስ ሲቆርሱ ያሳንሱ እንዲሉ ድርጅቱም እነዚህን አገራት በኢኮኖሚ ፈርጣማዎቹና እጅግ የዘመኑት ይላቸዋል። ቡድን ሰባት በአባል አገራቱ የአስተናጋጅነት ተራ መሰረት በየዓመቱ ተሰባስቦ ከመምከር ያለፈ ይፋዊ ስምምነትም ሆነ ቋሚ መቀመጫ የለውም። በአዘጋጅ አገር ዩኒታ መሰረት ሌሎች ተጋባዥ አገራት እንዲሳተፉ ማድረግ ደግሞ የዓመታዊ ጉባኤው መገለጫ ነው። የዘንድሮ ደጋፊ ጣሊያንም ሽር ጉዷን ጨርሳ ጉባኤውን አስጀምራለች። ለሶስት ቀናት በሚካሄደው በዚህ 50ኛ ጉባኤ ዩክሬን፣ ህንድ፣ ብራዚል፣ ቱርክ ከአፍሪካም ኬንያ፣ አልጄሪያና ቱኒዚያ በተጋባዥነት ከሚገኙ አገራት መካከል ሆኗል። የሜዲትራኒያን ምርጡ ሆቴል የሚባልለት እጅግ ቅንጡ ቡርጎ ኢግናዚያ ደግሞ እንግዶቹን አፈር አይንካችሁ እያለ ተቀብሎ ያስተናግዳል። ጉባኤው በአፍሪካዊ ጉዳዮች፣ በልማት እንዲሁም በአየር ንብረት ለውጥ ላይ ቅድሚያ ሰጥቶ ይመክራል ተብሎ ይጠበቃል። መቋጫ ያላገኘውን የሩሲያና ዩክሬን ጦርነት በሚመለከትበት አጀንዳው ደግሞ ተጨማሪ አዳዲስ ማዕቀቦች በሩሲያ ላይ እንደሚጣሉ ከወዲሁ እየተነገረ ይገኛል። አንድ የፈረንሳይ ከፍተኛ ባለሥልጣን በሌሎች አገራት የሚገኙ የሩሲያ ሀብቶችን ለዩክሬን ድጋፍ ለመዋል ስምምነት ላይ መደረሱን ከስብሰባው ይፋዊ መግለጫ በፊት አረጋግጠዋል። አሜሪካ ባቀረበችው በዚህ እቅድ መሠረት በሩሲያ ማዕከላዊ ባንክ የሚገኝና በአውሮፓ ህብረት ከተያዘ 260 ቢሊዮን ዶላር የሩሲያ ሀብት የሚገኘው ያልተጠበቀ ትርፍ ዩክሬንን ለመደገፍ እንዲውል ይደረጋል። ገንዘቡን በዋስትና በማስያዝም 50 ቢሊዮን ዶላር ተጨማሪ እርዳታ ለዩክሬን ለመስጠት መታቀዱም ተዘግቧል። ባለሥልጣኑ ለጋዜጠኞች እንዳረጋገጡትም መሪዎቹ ድጋፍ ለማድረግ ቢስማሙም ስምምነቱን ወደ መሬት ለማውረድ ግን የሕግና ሌሎች ዝርዝር ቅድመ ሁኔታዎች ይቀራሉ። ምናልባትም ይላሉ ባለሥልጣኑ ስጋታቸውን ሲያክሉ፣ ምናልባትም ጦርነቱ ቢቋጭና የሩሲያ ገንዘብ ቢለቀቅ በዚህ ትርፍ እርዳታው መሸፈን የማይቻል በመሆኑ ሀገራቱ ዕዳውን እንዲጋሩ ይገደዳሉ። በዚህም ምክንያት ዝርዝር ጉዳዮቹ ውስብስብ መሆናቸው ተነግሯል። ጉዳዩ ምንም ያለ ተወሳሰበ ቢሆን ግን ዩክሬን ከዓመቱ መጨረሻ በፊት ገንዘቡን ታገኛለች ተብሏል። ዋሽንግተን በጉባኤው ላይ ሩሲያን ይደግፋሉ ባለቻቸው የቻይና ኩባንያዎች ላይ ማዕቀቦችን ለመጣል መሰናዳቷም በስፋት እየተነገረ የሚገኝ ጉዳይ ሆኗል። ይህ መሆኑ ደግሞ የቡድን ሰባት ስብሰባና ውሳኔዎቹ መቋጫ ባላገኘውና አሁንም ተባብሶ በቀጠለው የሩሲያና ዩክሬን ጦርነት ላይ በእንቅርት ላይ ጆሮ ደግፍ ሆኖ ፍጥጫውን ያባብሰዋል የሚል ስጋትን ከወዲሁ አጭሯል። የጉባኤው ተጋባዥ እንግዳ የካቶሊኩ ጳጳስ ፖፕ ፍራንሲስ በጉባኤው ላይ በሰው ሰራሽ አስተውሎት ተስፋና ስጋት ዙሪያ ንግግር የሚያደርጉ ሲሆን የዩክሬንና ጋዛ ጦርነቶች በሰላም ይጠናቀቁ ዘንድ ተማጽኖ ያቀርባሉ ተብሎም ይጠበቃል። ለአንድ ወገን ብቻ የሚደረግ ከፍተኛ የገንዘብ ድጋፍና የማዕቀብ ጫና፣ ከወዲህ ደግሞ የሰላም ጥሪ በቡድን ሰባት መድረክ ይቀርባሉ። ይህ ስብሰባ በቀጣይ ለሩሲያ ዩክሬን ጦርነትም ሆነ ለሌሎች ችግሮች ምን አይነት መፍትሄ አበጅ ይሆን የሚለው ደግሞ በጥያቄነት የሚነሳ ጉዳይ ሆኗል። አዶልፍ ሂትለር ወደ ስልጣን በመጣበት ዓመት ህልሙን ሊያሳካለት የሚያስችለውን ጀስታፖ የተባለውን ሚስጥራዊ ጨፍጫፊ ቡድን ያቋቋመው በዛሬዋ ዕለት ሰኔ 13 1933 ነበር። በዕለቱን ከታሪካችን ልንዳስሰው ወደናል። አስናቀ ማናዬ እንደሚከተሉ አዘጋጅቶታል። በወርሃ ጥር 1925 አዶልፍ ሂትለር የተባለ ሰው የጀርመንን መንበር ተቆጣጠረ። በወቅቱ አሜሪካንን ጨምሮ በርካታ ሀገራት ታላቅ የሆነ የኢኮኖሚ ድቀት ውስጥ ነበሩ። ዓለም በዚህ ችግር ውስጥ በነበረችበት ጊዜ ነው ታዲያ ወጣ ያለ አስተሳሰብ እንዳለው የሚነገርለት አዶልፍ ሂትለር ጀርመንን ማመስ ስራው ያደረገው። መታበይ፣ የግዛት ማስፋፋት፣ የአርያንን የበላይነት ማስከበር አይነተኛ መገለጫዎቹ ነበሩ። ይህ ቀቢጸ ተስፋው በሐሳብ ወይም በወረቀት የሰፈረ ብቻም አልነበረም። በተለይም አይሁዳውያንንና መሠረታቸው በግሪክ የሆኑትን ጅብሲዎችን ክፉኛ ይጠላቸው እንደነበርም ይነገራል። አይሁዳውያንንና ሌሎችን ለቀቢጸ ተስፋው መሰናክል ይሆኑብኛል ያላቸውን የማኅበረሰብ ክፍሎች በዘዴ ማጥፋት የሚቻልበትን እቅድም ነደፈ። በሚናገራቸው ስሜት ቀስቃሽ ኃይለ ቃሎች እንደ እርሱ በጥላቻ የናወዙትን ጀርመናውያንን ቀልብ መግዛት ቻለ። አበጀህ፣ የእኛ ጀግናም ተባለ። በወቅቱ የሀገር ውስጥ ሚኒስትር የነበረውን ሄርማን ጎሬን የማይፈለጉ የሚሏቸውን ሰዎች የሚያጠፋ አሊያም በጭካኔ መግደል የሚችል ሚስጥራዊ ቡድን እንዲያቋቁም ከጌታው ትእዛዝ ተሰጠው። አስከትሎም ጌስታፖ የተባለ በጭካኔ የሰከረ ቡድን ተቋቋመ። ቡድኑ በገደለው ሰው ብዛት የሚሸለም እንጂ የሚወቀስም አልነበረም። ምንም አይነት የወንጀል ተጠያቂነት እንዳይኖር ካለ ቅድመ ሁኔታ መረሸን፣
ማሰr ማንገላታት የሚችሉበት መብት ያላቸው ስለመሆኑም ቃል ተገባላቸው የፖሊስ ቡድኑ የተሻለ ተቀማ ተቀም እንደሚያገኙም ተነገራቸው የናዚ ስርዓትም በእነዚህ ጨፍጫፊ ፖሊሶች የሚጸና ስለመሆኑ ይታመነባቸው ነበሩ ቀድሞ በጥላቻ የሰከሩትና የተሻለ ተቀማ ተቀም እንደሚያገኙ ቃል የተገባላቸው የቡድኑ አባላት ይታዘዙትን ተግባራዊ ካላደረጉ እነሱም እንደማይተርፉ የተዛተባቸው መሆኑ ደግሞ ረህራሄ እንዳይኖራቸው አደረገ መንደር ለመንደር እየዞሩ ቤት ለቤት እየገቡ በያዳራሹና መንገዱ ያሉትን አይሁዶች አንገታቸውን ለመቅላትና በግንባራቸው ባሩድ ለመላክ አላመነቱም ከአይሁዶችና ጅብሲዎች በተጨማሪ ግራ ዘመም ምሁራንና የእምነት ሰዎችም ከኢላማዎች ውስጥ ነበሩ በአጠቃላይ 77000 የሚሆኑ ንጹሃን ተጨፈጨፉ 800000 የሚሆኑት ደግሞ ማጎሪያ ውስጥ ሆነው ከፍተኛ ጉዳት ደረሰባቸው ይህ ሁሉ የሆነው ሂትለር የመጀመሪያውን የዓለም ጦርነት ከመጀመሩ በፊት ነበር ይህ የአዶልፍ ሂትለር ጌስታፖ የጥፋት ቡድን 1000 ነፍሶችን እንዲቀጥፍ አካል እንዲያወድምና የአምሮ ስብራት እንዲፈጥር የተቋቋመው ከዛሬ 91 ዓመታት በፊት ልክ በዛሬው ዓለት ሰኔ 6 1925 ነበር። የሀገሬ ዜና ነው አብራችሁን ስላላችሁ እጅግ አርገን እናመሰግናለን መናገር ለማይችሉና የጉሮሮ ችግር ላለባቸው ሰዎች መናገር እንዲችሉ የሚያስችል መሳሪያ መኖሩንና ሌሎች ጉዳዮችን ወደ በኋላ እናጋራችኋለን እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ መረጃዎቻችን ቀጥሏል ወደ አጫጭር ዜናዎቻችን እናልፋለን የኢትዮጵያ ምርጫ ቦርድ በትግራይ ክልል ለምርጫ ሂደት የሚያስፈልጉ የዝግጅት ስራዎችን ያከናወነ እንደሚገኝ ገልጿል። በክልሉ ምርጫ ለማድረግ የሚያስችል ፈቃድ ሁኔታ ሲፈጠር ምርጫ የሚካሄድ ይሆናል ያሉት የቦርዱ ዋና ሰብሳቢ ሚላት ወርቃይሉ ለዚህም ቦርዱ በምርጫ ክልሉ ያለውን ቢሮ አጠናክሯል። በቅርንጫፍ ጽህፈት ቤቱ የሚያስፈልገውን የሰው ኃይል ማደራጀትና የምርጫ ትምህርት መስጫት መቶችን በትግረኛ ቋንቋ የማስተርጎም ስራም እየተሰራ ነው ብለዋል። ሰኔ 16 በሚካሄደው 6ኛው ዙር ቀሪና ድጋሜ ጠቅላላ ምርጫ ከ1 ሚሊዮን 46 ሺህ በላይ መራጮች መመዝገባቸውንም ቦርዱ አስታውቋል። ገንዘብ ሚኒስቴር ከአፍሪካ ልማት ባንክ ጋር የ43 ሚሊዮን ዶላር ድጋፍ ስምምነት መፈራረሙን አስታወቀ። ድጋፉ ለግብርናው ዘርፍ የሚደረግ መሆኑን ያስታወቀው ሚኒስትሩ በዘርፉ የተሰማሩ ጥቃቅንና አነስተኛ ተቋማት ተጠቃሚ ይሆናሉም ብለዋል። መንግስት በግብርናው ዘርፍ የሥራ ዕድሎችን ለመፍጠር የባንኩን ድጋፍ እንደሚጠብቅበትም ተነግሯል። ድጋፉ ኢትዮጵያ ጠንካራ ኢኮኖሚ ለመገንባት ያዘችውን ውጥን ይደግፋል ሲልም ሚኒስትሩ በማህበራዊ ትስስር ገጹ አስፍሯል። ኢትዮጵያ ደረጃቸውን የተጠበቁ 5 የርጭት አውሮፕላኖች ባለቤት ሆናለች ሲል የግብርና ሚኒስቴር አስታወቀ። አውሮፕላኖቹ ዘርፈ ብዙ ጠቀሜታ ያላቸው መሆኑን የጠቀሰው ሚኒስትሩ ከተባይ ቁጥጥር ባለፈ በደን ውስጥ ለሚያጋጥሙ የእሳት አደጋዎችን ለመከላከልና ለዘር መዝሪያነትም እንደሚጠቅሙ ገልጿል። ሀገር በቀሉ ናሽናል ኤርዌይስ አውሮፕላኖቹን የማስተዳደርና የመቆጣጠር ስራውን እንደሚሰራም ተነግሯል። የአውሮፕላኖቹ ቀዳሚ ዓላማ ድንበር ዘለል ተባዮችን መከላከል ቢሆንም በሂደት የራሱን ገቢ እንደሚያመነጭም ተነግሯል። በኮንጎ ዋና ከተማ ኪንሻሳ አቅራቢያ በሚገኝ ወንዝ ላይ 271 ሰዎችን አሳፍራ ተጓዝ የነበረች መለስተኛ ጀልባ በደረሰባት የመስጠም አደጋ ከ80 በላይ ዜጎች መሞታቸውን የሀገሪቱ ፕሬዝዳንት ፊሌክስ ሺሴኬዲ አስታውቀዋል። ከአደጋው መትረፍ የቻሉት 185 የሚሆኑት ተሳፋሪዎች በዋና ራሳቸውን ማትረፍ መቻላቸውም ተዘግቧል። ለአደጋው መድረስ በዋናነት ጀልባዋ ከልክ በላይ ተጓዦችን ማሳፈሯ መሆኑ የተነገረም ሲሆን የሀገሪቱ መንግስት በጀልባ መልህቆች ላይ እርምጃ እንደሚወስድ በተደጋጋሚ ማሳሰቡንም አፍሪካ ኒውስ ዘግቧል። አሜሪካ በጥገኝነት ጠያቂዎች ላይ የጣለችው ማዕቀብ ዓለም አቀፍ ሕግን የሚጻረር ነው ተባለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፒ ግራንዲ የባይደን አስተዳደር ጥገኝነት በሚጠይቁ ሰዎች ላይ የጣለው ማዕቀብ ዓለም አቀፍ የስደተኞች ከለላ ሕግን የሚጥስ መሆኑን ተናግሯል።
ኮሚሽኑ ያለፈውን አመት አፈጻጸም ባቀረበበት ወቅት በግዳጅ የሚዘዋወሩ ሰዎች ቁጥር 120 ሚሊዮን የደረሰ መሆኑን፣ ይህም ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ6 ሚሊዮን ለውጥ እንዳለውም ተገልጿል። በአጠቃላይ ከተገለጹት 120 ሚሊዮን ተፈናቃዮች ውስጥ የሶሪያውያን፣ ሱዳናውያን ከሀገራቸው ውጪ በመፈናቀል ተቀዳሚውን ስፍራ ሲይዙ፣ ሌሎች በርካታ ሀገራት የሀገር ውስጥ ተፈናቃዮቻቸው ቁጥር እያሻቀበ መሆኑን ዓለም አቀፉ ስጋት እንደሆነ ተገልጿል። የካሊፎርኒያ ዩኒቨርሲቲ ተመራማሪዎች መናገር ለማይችሉና የጉሮሮ ችግር ላለባቸው ሰዎች መናገር እንዲችሉ የሚያስችል መሳሪያን እንካቹ ብለዋል። ብሩክታይት አስራት እንደሚከተለው አሰናርተዋለች። ተከታተልን እንመለስ። And they can understand you. ዛሬ ዛሬ ቴክኖሎጂ በሰውነቶቻችን ላይም እየተገጠመ ማንችለውን እንድንችል ያቃተንን ደግሞ እንድንጥር እያደረገ ይገኛል። ዛሬ ላይ የምናነሳላችሁ ጥይቱ ደግሞ ከዚህ ቀደም ከተሰሙት ሁሉ ለየት ያለ ነው። እንዴት አትሉንም? የካሊፎርኒያ ዩኒቨርሲቲ ተመራማሪዎች መናገር ለከበዳቸውና የድምጽ ችግር ላለባቸው ጥሩ መላ መዘየዳቸውን ሰማንና ልናጋራችሁ ወደድን። ይሄ ምን አዲስ ነገር አለው? ይህ ችግር ላለባቸው ሰዎች ከዚህ ቀደምም እኮ የሚጠቀሙት የተለያዩ መሳሪያዎች አሉ ልትሉን ትችሉ ይሆናል። አሁን የምንነግራችሁ መላ ግን ከመታውቁት ለየት ያለና ለአጠቃቀም አመቺ ሆነ ነው። የግኝት ስሬቱ በፕላስተር ሲሆን ማንኛውም ሰው የጉሮሮ ድምጽ ማስተላለፊያ ቱቦ የሌለው ሰው እንዲሁም የጉሮሮ ቀዶ ጥገና አድርገው መናገር የከበዳቸው ቢጠቀሙት ከሰዎች ጋር ያለ ብዙ ድካም መግባባት የሚያስችላቸው ነው ተብሏል። ይህን ግኝት የጉሮሮ የጡንቻ እንቅስቃሴዎችን ወደ ንግግር ለመተርጎም የማሽን መማሪያን በመጠቀም የሚሰራ የጉሮሮ ፕላስተር መሆኑም ተነግሮለታል። Hello. Hello. ይቺ የበሬ ግንባር የምታክለው መሳሪያ በአምስት ቀጫጭን ንብርብሮች የተሰራች ሲሆን ጥናቱ እንደሚያሳየው የሚገጠመው መሳሪያ እንቅስቃሴዎችን ወደ ንግግር ሲተረጉም 95% ትክክል እንደነበር ተነግሯል። መቼም ስሬቱ ይበል የሚያሰኝ ነው። ሸማቹ አንድን ሀረግ ለመጥራት ሲፈልግ የሰውነት እንቅስቃሴዎችን ማከልም ይጠበቅበታል ተብሏል። ይህን ምርት የሚገዙት ሰዎች የሚጠቀሙት የጉሮሮ ፕላስተሩን አልጎሪዝም ለማሰልጠን አጫጭር ሀረጎችን 100 ጊዜ መናገርም የግድ ይላቸዋል። ተመራማሪዎቹ ይህንን ምርት ሙከራ ሲያደርጉ በ8 ሰዎች ላይ ሲሆን ግማሹ አረፍተ ነገሮችን ጮክ ብለው እንዲናገሩ የተደረገ ሲሆን ገሚሱ ደግሞ በለሆሳስ እንዲያወሩ ተደርጓል። ይህ ስሬት ምንም እንኳን 95% እንቅስቃሴዎችን ወደ ንግግር ሊተረጉም የሚችል ቢሆንም ውስንነት እንዳለው ተመራማሪዎቹ ተናግረዋል። በርካታ ሰዎች ባለመናገር ችግር የሚጠቁ መሆኑንና ለመናገር የሚረዱ መሳሪያዎችን ለመግዛት በዋጋቸው ውድነት ምክንያት የሚቸገሩ መሆኑን የሚያነሱት ተመራማሪዎቹ ይህ ፈጠራ ግን ትልቅ ተስፋ ሰጪ መሆኑን በስፋት ተወስቷል። ወደፊትም የምርምር ቡድኑ የመሳሪያውን የቃላት ዝርዝር በማሽን መማሪያ በማስፋትና የንግግር እክል ያለባቸውን ሰዎች ለመፈተሽ ማቀዳቸውን ተናግረዋል። አገሬ ቴሌቪዥን ካራቱ ማዘናት ያጠናቀራቸውን መረጃዎች በዚህ ዋጠናቋል። አብራችሁን ስለነበራችሁ ጅጋርገን እና መሰግናለን። ከቀሪ የአገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።